Newma, ሁለት ጊዜ መስማት። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማው። እኔም እነሆኝ እኔን ላከኝ አልሁ። ኢሳይያስ 6 ከ7 እስከ 8 ኢሳይያስ በራእዩ ውስጥ እያየ ያለው ነገር ብቻ ሳይሆን እየሰማ ያለው ነገር ተለወጠ። ምድር እየሰማ ከነበረው ነገር የተለየ ነገር መስማት ጀመረ። ምድር ከሚሰማው የተለየ ነገር በሰማይ እየተነገረ ነበር። የመላእክትን ጩኸት ብቻ ሳይሆን የጌታን የራሱን ድምፅ ሰማ። የምንሰማው ድምፅ የምናስበውን ነገር ላይ ተጽዕኖ ያመጣል። የምንሰማው ድምፅ የምንጠብቀው ነገር ላይ ተጽዕኖ ያመጣል። የምንሰማው ድምፅ የምንናገረው ነገር ላይም ተጽዕኖ ያመጣል። ስለዚህ የምንሰማው መለወጡ የምናስበው የምንጠብቀውና የምንናገረው እንዲለወጥ ያደርጋል። ኢሳይያስ የጌታን ድምፅ ሰማሁ አለ። መስማት ቀላል ነገር አይደለም። አንድ ነገር እየተነገረ የማንሰማበት ጊዜ አለ። አንድን ነገር ለመስማት መነገሩ የመጀመሪያና አስፈላጊ ቅድመ ሁኔታ ቢሆንም ስለተነገረ ብቻ እንሰማዋለን ማለት አይደለም። አንድ ነገር ለመስማት መነገሩ የመጀመሪያና አስፈላጊ ቅድመ ሁኔታ ቢሆንም ስለተነገረ ብቻ እንሰማዋለን ማለት ግን አይደለም። ጌታ እየተናገረ ያልተሰማባቸው ጊዜያት አሉ። እነዚህ በኢሳይያስ ዘመን የነበሩ ሰዎች ራሳቸው መስማትን ትሰማላችሁ አታስተውሉምም ኢሳይያስ 6:9 ተብሏል። መስማት ከባድ ስራ የሆኑ ለምንድን ነው? በአማካይ ሰው የሚናገረው በአንድ ደቂቃ 125 ቃላት ሲሆን በአንድ ደቂቃ የሚያስበው ግን 500 ቃላት ነው። የሰው አእምሮ ከሚናገረው 4 እጥፍ በላይ ያስባል። ስለዚህ አንዳንድ ጊዜ በምንናገርበት ጊዜ ሐሳባችን ይረብሸናል። አንድ ነገር እየተናገርን ሌላ ነገር እናስባለን። እንዲሁም በምንሰማበት ጊዜ በትኩረት እንዳንሰማ በሐሳባችን እንወሰዳለን። ይህንን የሰው ተፈጥሮ በማስተዋል የዜና አውታሮች ቀኑን ሙሉ አንድ ዜና ሲናገሩ ይውላሉ። የዜና አንባቢዎቹ የሥራ ሰዓት አልቆ በሌሎች ሲተኩ እነርሱም ያንኑ ደጋግመው ያወራሉ። ስለዚህ ሰው የሚሰማው የተነገረ ብቻ ሳይሆን የተደጋገመ ነገር ነው ማለት ነው። ይህንን በማስተዋል መዝሙረኛው ዳዊት የሚያስገርም ነገር ይነግረናል። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህም ብቻ ሰማው፣ ኃይል የእግዚአብሔር ነው። መዝሙር 62:11 የእንግሊዝኛው ትርጉም የተለየ ነገር ያሳየናል። የእንግሊዝኛውን ትርጉም ከመመልከታችን በፊት ዳዊት በተናገራቸው ነገሮች ውስጥ አንዳንድ ነገሮች እናስምር። ዳዊት እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህም ብቻ ሰማሁ ነው ያለው። እግዚአብሔር መናገሩ አንድ ነገር ነው፣ ዳዊት ግን ይህም ብቻ ሰማሁ ነው ያለው። የማንሰማው ብዙ ነገሮች በአንድ ጊዜ ስለምንሰማ ነው። ዳዊት የሰማው እግዚአብሔር የተናገረውን ብቻ ነው። ሌሎች የሚናገሩ ነገሮች ስለሌሉ ሳይሆን ሆን ብሎ ጆሮ አልሰጣቸውም። ዳዊት እግዚአብሔር ለተናገረው ነገር ጆሮ ሰጥቶ ሲሰማ ሌሎች የሚናገሩ ነገሮች ቢኖሩም ጆሮ አልሰጣቸውም። ጆሮ ሰጥተን የምንሰማው ነገር በእኛ ላይ ኃይል ይኖረዋል። ዳዊት ግን እግዚአብሔርን ብቻ ስለሰማ ኃይል የእግዚአብሔር ነው አለ። የምንሰማው ነገር ውስጥ ኃይል አለ። ዳዊት እግዚአብሔር የተናገረውን ብቻ ስለሰማ ኃይል የእግዚአብሔር እንደሆነ አወቀ። የምንሰማቸው ድምፆች ሊያሳዩን የሚፈልጉት ኃይል አለ። የእግዚአብሔር ድምፅ ኃይል የእግዚአብሔር እንደሆነ ያሳየናል። የሌላውም ድምፅ ኃይል የሌላው ነው ብሎ ሊያታልለን ይሞክራል። እግዚአብሔር መናገሩ ብቻ ሳይሆን ያንም ብቻ መስማታችን ኃይል ይጨምርልናል። ኃይል የሚያሳጡ ድምፆች አሉ። የአማርኛው ትርጉም እግዚአብሔር የተናገረውን ብቻ በመስማቱ ውስጥ ኃይል እንዳለ ሲነግረን፣ እንግሊዝኛው ደግሞ ይህንኑ እውነት በተለየ አባባል ያስቀምጥልናል። መዝሙሩ 62:11 እንግሊዝኛው እንዲህ ይላል፣ Once has God spoken, twice have I heard this, that strength belongs to God.
እግዚአብሔር አንድ ጊዜ ተናገረ እኔም ሁለት ጊዜ ሰማው ነው የሚለው አማርኛው እግዚአብሔር አንድ ጊዜ ተናገረው ነገር ያንን ብቻ መስማት ላይ ትኩረት ሰጥቶ ሲናገር እንግሊዝኛው ደግሞ አንድ ጊዜ ተናገረውን ሁለት ጊዜ መስማት ላይ ትኩረት ይሰጣል ሁለቱም ያገላለጹ በታላቸው ዳዊት እግዚአብሔር አንድ ጊዜ ተናገረ እኔም ሁለት ጊዜ ሰማው አለ ይህም እግዚአብሔር አንድ ጊዜ ተናገረው ነገር ደጋግሞ መስማት እንዳለበት የሚያሳየ ነው አንድ ጊዜ ተነግሮ እንዴት ሁለት ጊዜ ይሰማል አንድ ጊዜ ተነግሮ ሁለት ጊዜ የሚሰማ ድምጽ የገደል ማሚቶ ኢኮ የፈጠረ ድምጽ ነው ድምጽ ሲያስተጋባ አንድ ጊዜ ቢነገርም ተደጋግሞ ይሰማል የእግዚአብሔር ድምጽ በዳዊት ነፍስ ውስጥ ኢኮ ፈጥሯል በዳዊት ነፍስ ውስጥ የእግዚአብሔር ድምጽ የሚያስተጋባ ሆኗል ነፍሳችን የድምጽ አስተጋቢ ነች ታክሲ ውስጥ በተደጋጋሚ የሰማነው ሙዚቃ አቤታችን ሄደን በነፍሳችን ውስጥ ያስተጋባብናል ዳዊት እግዚአብሔር አንድ ጊዜ ተናገረው እንዲያስተጋባበት ያን ብቻ ሰማ ዳዊት እግዚአብሔር የተናገረው እንዲያስተጋባበት ያን ደጋግሞ ሰማ እግዚአብሔር የተናገረውን ብቻ ስለሰማ ኃይል የእግዚአብሔር ነው አለ እግዚአብሔር አንድ ጊዜ ተናገረ እኔም ይህን ብቻ ሰማው ኃይል የእግዚአብሔር ነው።